እዚህ ጋር አንድ ጥያቄ አለኝ። ለምንድነው አፍሪካና ላቲን አሜሪካ ከሌሎቹ ከአውሮፓና ከአሜሪካ ይሄ በሽታ ወይም ህመም ገብቷቸዋል፣ ብዙ ሪሶርስ አላቸው፣ ብዙ ሳይንቲስቶች አላቸው ከምንለው ለምን ወደ ኋላ ቀረ ህመሙ እንትን ስለሚለኝ ነው? ምንድነው እሱ? ለምንድነው እኛን መጀመሪያ ያልመታን? ከቻይና ጋር ባለን ግንኙነት ለምሳሌ ብታየው አፍሪካ ውስጥ በጣም በመቶ ሺህ የሚቆጠሩ ቻይናውያን አሉ፣ ምልልሱ አለ፣ ለብዙ ነገር የተጋለጥንን። ምንድነው እሱ አፍሪካና ላቲን አሜሪካን ወደ ኋላ ያስቀረው ከአውሮፓና ከአሜሪካ? ምናልባት የታየ ነገር ከሆነ መቼስ ይሄንን ጥያቄ ኮሮና ካለፈ በኋላ ፖስት ሞርተም እንለዋለን ብንነጋገርበት ነው በጣም በግልጽ የሚታየው። ምክንያቱም ገና ነን መጥቶ ድምጥማጣችንን ካጠፋን የጥያቄ ትርጉም የማይኖረው ማለት ነው። ገባ ምን ያለው ግን አንዳንድ ነገሮች እንነጋገር። በመጀመሪያው ጥያቄ ብዙ ሰው አንደርስታንድ የማያደርገው ያለው ወደ አሜሪካና ወደ አውሮፓ ያለው የቻይና እንቅስቃሴ ከኛ ጋር ምንም በግንዛቤ ደረጃ ሊመጣጠን የሚችል አይደለም። እኛ አሜሪካ 10 ሚሊዮን የሚሄድ ከሆነ በአንድ ቀን ሰው እኛ ጋር 500 ብር ትለው ሊሆን ይችላል። ምክንያቱም ብዙ ይመስለናል እኛ። ነገር ግን ከአሜሪካ ጋር ያለው እንቅስቃሴ አሜሪካ እኮ 4000 5000 6000 ፍላይት ነው በቀን የሚገባው። ከቻይና ብቻም አይደለም ደግሞ ከቻይና ሰዎቹ ወደ አሜሪካ ካልሄዱ ቀጥታ ወደ ሲንጋፖር ይሄዳሉ፣ ወደ ዩሮፕ ይሄዳሉ። ከዛ ደግሞ ተነስቶ እንደገና ወደ አሜሪካ የሚገባው ደግሞ አለ። እና ይሄ ነገር በጣም ትልቅ ልዩነት አለ እዚህ ላይ የመጀመሪያው። ሁለተኛው ትልቁ ልዩነት ምን መሰለ? ለጥሩም ይሁን ለመጥፎ ይሁን መጨስ ገና መጨረሻ ነው የምናየው። እነ ኢትዮጵያ በአቅማቸው አንድ መግቢያ ስለሆነ ያላቸው አንድ መግቢያ ናት ያለችን ቦሌ ናት። በቃ ቆንጆ ስክሪኒንግ ነበር። ስለ ብዙ ነገር ልትናገር ትችላለህ። መጥፎ ነው፣ ትክክል አይደለም፣ ሰው ይስቱ ነበር ምናምን ሁሉ ነገር ትክክል ሊሆን ይችላል። ነገር ግን ሆነም ቀረም ለማወዳደር ነው የምነግርህ ያለው። እኔ ጓደኛ አለኝ ኤልኤ ሚኖር ከስፔን የመጨረሻውን ፍላይት ይዞ ሲዘጋ አሜሪካ እንዳትገቡ ሲባል ማርች 15 ኤልኤ ገባ ሎስ አንጀለስ። ገብቶ ሲደውልልኝ ገርሞት ነው የደወለልኝ። ሐኪም ነው። ምክንያቱም አንድ ሰው ከየት መጣህ ወዴት ነህ የሚለው የጠየቀው ሰው የለው። ሺዎች ፍላይት እየገቡ እንደዛ ከዩሮፕ በዛን ጊዜ ስፔን እኮ ተቀጣጥሎ ከአሜሪካ የመጨረሻውን ከስፔን ፍላይት አጥቶ በእንግሊዝ አድርጎ ነው የመጣው እሱ። እንደዛ አድርጎ መጥቶ ግን የጠየቀው ሰው የለው። ስንት እሱ ራሱን ኳራንቲን አደረገ ሐኪም ስለሆነ። ግን ስንት ሰው ነው እንደዛ የገባው? አሁን ምንድነው የሆነው መሰለህ? በጣም ብዙ ሰው ፖቴንሻሊ ኢንፌክትድ የሆነ ሰው አገራቸው ውስጥ ገባ መጀመሪያ። ከ14 ቀን በኋላ ሲፈነዳ መቆጣጠር አትችልም። ይሄኛው ትልቁ ነገር ነው። ሌላው ይሄው ቴምፕሬቸሩ ምናምን የሚል ነገሩ ጥያቄዎች አሉ። ሌጂቲሜት ናቸው ባይዘው። ለምሳሌ በፍሉ ካየኸው ቴምፕሬቸር ምናምን ኢምፓክት አለው ሊኖረው ይችላል። ግን ገና ነገርየው ተጽፎ ሳይጨረስ በሱ ተስማምተን ተማምነን ተደስተን መከላከያችንን እንዳናቀዘቅዝ ነው የምፈራው ያለሁት እንጂ ሊሆን ይችላል ሊኖረው ይችላል ኢፌክት። ግን ወደፊት የምናየው ነው። ያድርግልን ብለህ መጸለይ ነው ለሱ።